ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ ከቆዳ ጤና ጋር በተያያዘ ልታውቋቸው የሚገቡ መሰረታዊ ሀሳቦችን ይላቸው የመጣሁት በተለይ በተለይ ደግሞ ቆዳችሁን በከፍተኛ ሁኔታ የሚጎዱ ተግባራቶች አሉ ዛሬ እነዛን እነግራችኋለሁ እንግዲህ በርካታ ሰዎች ባለማወቅ የተነሳ አሁን ዘረዝራቸውን ተግባራት በለትተለት ክንውናቸው ውስጥ በመፈጸም ቆዳቸው ለተለያዩ ጉዳቶች ሲዳረጉ ይስተዋላሉ በተለይ ቡግር ሽፍታ ማዲያት በፊት ላይ የሚወጡ የተለያዩ ነጠብጣቦች እንዲ እንዲህ አይነት ነገሮች በአጠቃላይ በቆዳችን ላይ የሚወጡ ችግሮች በምን ምክንያት እንደሚከሰቱ እንዲሁም ደግሞ እነዚህ ችግሮችን እንዴት መቅረፍ እንደምንችል ያለን ጥርት ያለ የአማረ የተዋበ የፊት ቆዳ እንዲኖራችሁ እነዚህ አሁን የምዘረዝራቸውን መሰረታዊ ፊታችንን የሚያበላሹ ነገሮችን ማወቅ ። ጥበብና ጥንቃቄ ማድረግ ያስፈልጋል እነዚህ ነገሮች ምንድን ናቸው በዝርዝር ነግራችኋለው አብራችሁ ይህን ቆዩ ዶክተር ዮናስ ነኝ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላይክ ና በማድረግ ይህንን ሀሳብ ለበርካቶች እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ በአንደኛ ደረጃ እንግዲህ ፊታችሁ በጣም እንዲበላሽ ቆዳችሁ እንዲበላሽ የሚያደርገው አመጋገብ ነው በተለይ ጤናማ የአመጋገብ ስርአት ከሌላችሁ ቆዳችሁ ላይ ከፍ ፍተኛ ጫና ይደርሳል እንግዲህ አመጋገባችን ቆዳችን በጣም ያማረ የተዋበም እንዲሆን ያደርጋል በተቃራኒው ደግሞ አመጋገባችን ላይ ስህተት ካለም ፊታችን ላይ የተለያዩ ችግሮች እንዲፈጠር ያደርጋል በተለይ በተለይ ብዙ ጊዜ የፊት ቆዳን የሚያበላሸው ስኳር የበዛባቸው ምግቦችን አዘውትሮ መመገብ ነው እንግዲህ ስኳር የበዛባቸው ነገሮችን አዘውትራችሁ የምትመገቡ ከሆነ በተለይ ለቡግር ለሽፍታ ፊት ላይ ለሚወጡ ነገሮች እንድትጋለጡ ያደርጋል ከዛ ባለፈ አላስፈላጊ ነገሮች ለምሳሌ ፊታችሁ ላይ ማሳከክ የቆዳ ድርቀት መበለዝ እንዲህ አይነት ነገሮች እንዲፈጠሩ ከሚያደርጉ ነገሮች አንዱ በጣም ጣፋጭ ነገሮችን አዘውትሮ መመገብ ነው እነዚህን ነገሮች በጣም ልትቀንሱ ይገባል ይህንን በመሰረታዊነት ልታውቁ ይገባል ከዚህ በተቃራኒ ደግሞ በተለይ ለቆዳችሁ በጣም ጠቃሚ የሆኑ ነገሮችን መመገብ ይኖርባቸዋል ለቆዳ አትክልትና ፍራፍሬዎችን አዘውትራ። መመገብ የተለያዩ ንጥረ ነገሮችን ቆዳችሁ ሲያገኝ ጥራቱን ጠብቆ እንዲቆይ የማድረግ አቅም አላቸው እነዚህ ነገሮች ማስተካከል አለባችሁ ሌላኛው ጭንቀት ነው እንግዲህ በተለይ ስትረስ ጭንቀት በከፍተኛ ሁኔታ ቆዳችሁ እንዲበላሽ ከሚያደርጉ ነገሮች ውስጥ ይጠቀሳል ከፍተኛ ጭንቀት ውስጥ ስትገቡ የስትረስ ሆርሞን ሰውነታችሁ ላይ በከፍተኛ ሁኔታ ይመነጫል ይሄ ደግሞ ለቆዳችሁ ጠቃሚ የሆኑ ሆርሞኖች እንዲጎዱ ያደርጋል ሰውነት ላይ ስትረስ ሆርሞን በጣም በከፍተኛ ሁኔታ እየጨመረ ሲሄድ ቆዳችሁ ውበቱን ጠብቆ ጤናውን ጠብቆ እንዲኖሩ የሚያደርጉ ሞኖችን እያዳከመ ይሄዳል ይሄ በኋላ ላይ ለቆዳ ድርቀት ትጋለጣላችሁ እንደ ሽፍታ መበለዝ ማዲያት የተለያዩ ነገሮች ፊታችሁ ላይ እንዲወጣ ያደርግባቸዋል ስለዚህ በተቻላችሁ አቅም ስትረስ ጭንቀትን ለመቀነስ ጥረት ማድረግ ይኖርባቸዋል ሌላኛው ቡና ነው እንግዲህ ስለ ቡና ስናውራ ቡና በቀን ውስጥ አንድ ስኒ ወይንም ሁለት ስኒ ቡና በጤናማ መንገድ ከጠጣችሁ ከወሰዳችሁ ሰውነት በርካታ ጥቅሞችን ታገኛላችሁ ከዚህ ቀደም ስለ ቡና ጥቅም ቡና እንዴት መውሰድ እንዳለብን የተለያዩ ቪዲዮ ሰርችላቸኋለሁ እነዛን ተመልከቱ ነገር ግን ቡና አብዝቶ መጠቀም አንደኛው ጉዳቱ የቆዳ ድርቀት መፍጠር ነው እንግዲህ ሰውነታቸው ላይ ከፍተኛ ድርቀት እንዲከሰት ያደርጋል የሰውነት ድርቀት ሲፈጠር የቆዳ ድርቀት እንዲፈጠር ያደርጋል ይህም ማሳከክ መበለዝ አላስፈላጊ ነገሮች በቆዳቸው ላይ እንዲወጣ ያደርጋል ስለዚህ ቡናን በጣም አብዝታችሁ መውሰድ የለባችሁም አንድ ስኒ ሁለት ስኒ መውሰድ ግን እሱ ጤናማ ና ኖርማል እንደሆነ ልታውቁ ይገባል ሌላኛው ቸኮሌት ነው በተለይ በተለይ ቸኮሌትን የምት የምትመገቡ ሰዎች መጀመሪያ ቸኮሌትን ከመመገባችሁ በፊት ኮንተንቱን ማወቅ መቻል አለባችሁ ይሀ ቸኮሌት ለእናንተ ተስማሚ ነው ወይ ከእናንተ ሰውነት ጋር ከናንተ ጤና ጋር ለእናንተ ተስማሚ ነው የሚለውን መለየት መቻል አለባችሁ ብዙ ጊዜ አለው ዳርክ ቸኮሌት ለሰውነት ጠቃሚ ነው በተለይ ለቆዳ ለራሱ ለቆዳ ጤና ራሱ ዳርክ ቸኮሌት ተመራጭ ነው ነገር ግን ዳርክ ቸኮሌት በራሱ ደግሞ በአግባቡና በልኩ ከወሰዳችሁት ነው እሱንም አብዝታችሁ የምትወስዱ ከሆነ ጉዳት አለው የትኛውም ነገር ከልክ ካለፈ ጤናማ አይሆንም ዳርክ ቸኮሌት በተወሰነ መንገድ መመገብ በርካታ ጥቅሞችን አሉት ነገር ግን ከዛ ውጭ ያሉ ያገኛችሁትን የቸኮሌት አይነት እየገዛችሁ የምትመገቡ ከሆነ ቆዳችሁ ላይ ከፍተኛ ጉዳት እንደሚያ ጣ ማወቅ መቻል አለባችሁ ከቆዳ ታይፓችሁ አንጻር ነው ልትመገቡ የሚገባው ይሄ የቸኮሌት አንጻር የቸኮሌት ኮንተንት ከኔ የቆዳ ታይፕ ጋር ይሄዳለው የሚለውን መጀመሪያ በደንብ ማወቅ ይኖርባቸኋል ማለት ነው ሌላኛው ጨው ነው እንግዲህ በተለይ የጨው ይዘታቸው ከፍተኛ የሆኑ ምግቦችን አዘውትራችሁ የምትመገቡ ከሆነ ይሄ ጨው በራሱ የቆዳ ድርቀት የሰውነት ድርቀት እንደሚያመጣ ይታወቃል ከዛም ባለፈ የተለያዩ ከሆርሞን ጋር የተያዙ ብዙ ችግሮች እንዲከሰትባችሁ ያደርጋል ስለዚህ ድርቀት ሰውነት ላይ እንዲፈጠር ከሚያደረጉ ነገሮች አንዱ ጨው የበዛባቸው ምግቦችን መመገብ ነው ጨው መቀነስ ይኖራል ከዛ ውጭ አልኮል እንደዚሁ አልኮል በጣም አዘውትራችሁ የምትጠጡ ሰዎች ካላችሁ ይሄ በራሱ ልክ ከጨው ባልተናነሰ ከፍተኛ የሰውነት ድርቀት እንዲገጥማችሁ ያደርጋል አልኮልንም መቀነስ ይኖርባቸዋል ሌላኛው በተለይ ሴቶች ነው እዚህ ጋር ምንግራችሁ ሴቶች ሜካፕ የምትጠቀሙ ሴቶች ቀን ላይ ሜካፕ ከተጠቀማችሁ ማታ ላይ በደንብ ፊታችሁን ሜካፕ የተጠቀማችሁትን ማስወገድ ማጽዳት ይኖርባችኋል አንዳንድ ሴቶች ቀን በተቀባችሁት ሜካፕ በዛው የምታድሩ ሴቶች አላችሁ ይሄ እንግዲህ ቆዳችሁን በከፍተኛ ሁኔታ እንደምትጎዱት ማወቅ መቻል አለባችሁ ቆዳ ራሱን የሚያድስበት ጊዜ ይፈልጋል አሁን ቀን ላይ ሜካፕ ከተቀባችሁ ማታ ላይ በደንብ ታጥባችሁ ጽድት ታርጋችሁ ቆዳችሁን ባዶ ማድረግ ይኖርባቸዋል ያሀኔ ቆዳችሁ ራሱን አብዴት ያደርጋል ያድሳል አለዚያ ቀን በተቀባችሁት ማታም የምታድሩ ከሆነ ቆዳ ራሱን የሚያድስበት ሁኔታ ስለማይኖር ጊዜ ስለማያገኝ ይሄ ለተለያዩ ችግሮች ይዳርጋል በተለይ ለአለርጂክ በቀላሉ ልትጋለጡ ትችላላችሁ አለርጂ ቴክኖሎጂ ማሳከክ እንዲ እንዲህ አይነት ነገሮች ሊፈጠር ይችላል ባስያለ ሲሄድ የቆዳ መላላጥ እንደ ቡግር ሽፍታ መበለዝ አይነት ነገሮች ውስጥ ልትገቡ ትችላላችሁ ስለዚህ ሜካፕ ስትጠቀሙ ማታ ላይ በደንብ ማጽዳት ይኖርባቸዋል ማለት ነው ሌላኛው ሲጋራ ማጨስ እንግዲህ ሲጋራ ማጨስ ሰውነት ውስጥ ከሚጎዳቸው አካላቶች አንዱ እንግዲህ ቆዳ ነው ቆዳችሁ በከፍተኛ ሁኔታ እንዲጎዳ ያደርጋል ወደ ቆዳ አካባቢ ያሉ መስሎች በከፍተኛ ሁኔታ እንዲጎዳ ያደርጋል ስለዚህ ሲጋራ የምታጨሱ ሴቶችም ሰዎችም በአጠቃላይ ለቆዳች በጣም ጉዳት እንደሆነ ማወቅ አለባችሁ ሌላው የፀሐይ ብርሃን ነው እንግዲህ በተለይ ስራችሁ ፀሐይ ላይ የሆነ ረጅም ጊዜ ፀሐይ ላይ የምትውሉ ሰዎች ቆዳችሁ በከፍተኛ ሁኔታ እንደሚጎዳ ማወቅ አለባችሁ ብትችሉ ሰንስክሪን መቀባት አለባችሁ እንዲሁም ደግሞ ጥላ ላይ የምትሆኑበትን ሁኔታ መፈለግ አለባችሁ ረጅም ጊዜ ፀሐይ ላይ መዋል ቆዳችሁ እንዲጎዳ ያደርጋል ሰንስክሪን መጠቀም ወደ ጥላ አካባቢ ለመሆን መሞከር እንጂ ፀሐይ ላይ ረጅም ጊዜ መቆየት በራሱ የቆዳችሁ እንዲጎዳ ያደርጋል እንዲሁም ክሬሞች በተለይ በተለይ ሴቶ እዚህ ጋር ክሬም የምትቀቡ ሴቶች ፊታችሁን የምትቀቡትን ክሬም መለየት አለባችሁ አንዳንድ ሰዎች ያገኛችሁትን የፊት ክሬም ሁሉ እየገዛችሁ የምትጠቀሟላችሁ ይሄ ትልቅ ስህተት ነው በመጀመሪያ ለፊታችሁ ቆዳ ተስማሚ ነወ የሚለውን መለየት አለባችሁ ከፊታችሁ ቆዳ ጋር የሚሄደውን ተስማሚ የሆነውን የክሬም አይነቶች የቅባት አይነቶች መጠቀም አለባችሁ እንጂ ያገኛችሁትን ቅባቶች ክሬሞች ፊታችሁን መቀባት የለባችሁም እነዚህም ከፊታችሁ ጋር ከሆነ ለተለያዩ አለርጂዎች እና ለተለያዩ ጉዳቶች ሊዳረጋችሁ ይችላል ሌላኛው በተለይ ሴቶች የእርግዝና መከላከያ መድኃኒቶች ናቸው ስለዚህም ነገር ከዚህ ቀደም አለው ሴቶች የእርግዝና መከላከያ መድኃኒቶች የህክምና ባለሙያ ማክራችሁ ከእናንተ ጋር ተስማሚ የሆነውን መጠቀም አለባቸሁ እንጂ ያገኛችሁትን እየገዛችሁ መጠቀም ይሄ በራሱ የሆርሞን ለውጦች ያመጣል የወሮ አበባ መዛባ ችግር ያመጣል ከዛም ባለፈ ከቆዳ ጋር የተያያዙ የተለያዩ ጉዳቶች እንዲከሰ እንዲከሰትባችሁ ያደርጋል ይሄን ማወቅ አለባችሁ እንዳጠቃላይ እንግዲህ እስካሁን የዘረዘር ናቸው ቆዳችንን በከፍተኛ ሁኔታ የሚጎዱና ጥንቃቄ ልናደርግባቸው የሚገቡ መሰረታዊ ሀሳቦች ናቸው ማለት ነው ዶክተር ዮናስ ነበርኩ ይህንን ትምህርት ላይክ ሼር አርጋችሁ ለሌሎች ማጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል እስከዛው በያላችሁበት መልካም ጊዜ